የሚቀጥለውንና በወቀሳ የሚጀምረውን ስለ ኢትዮጵያውያን ሴቶች የተጻፈ ጽሑፍ ያገኘሁት ፕሮፌሰር ምንዳርአለው ዘውዴ የፌስቡክ ገጽ ላይ ነው። ፕሮፌሰር ምንዳርአለው ዘውዴ በርካታ መጽሐፍትን የጻፉ ሰው ናቸው። በባለፈው ስርዓትም ከሚያስተምሩበት ዩኒቨርሲቲ በግፍ የተገለሉ ሰው ናቸው። በጣም ደስ የሚሉ ሳቢዎች ያሏቸው መጽሐፍቶቻቸው አንዱ ደግሞ የሰናዳር ስንክሳር የተሰኘው መጽሐፋቸው ነው። በዚሁ የሰናዳር ስንክሳር መጽሐፍ ምዕራፍ 19 ላይ ካለ አንድ ጽሑፍ ላይ ቀንጨብ አድርገው ነው በዚህ ፌስቡክ ፔጃቸው ላይ የጻፉት። ይህ ጽሑፍ ማርች 8ን በማስመልከት ነው የጻፉት። ሲጀምሩ እንግዲህ ቀደም ብዬ እንዳልኩት በወቀሳ ነው የተጀመረው። አዲስ አበባ ውስጥ ያሉና ስለ ሴቶች መብት የሚከራከሩ የተለያዩ ሴቶች ማንሳት ያለባችሁ ነገር ትታችሁ ጥቃቅን ነገሮች ላይ ታተኩራላችሁ ነው ዋናው ሐሳቡ። ግን የመጽሐፉ ገጽ ላይ ያገኘው ጽሑፍ ደግሞ የበለጠ የኢትዮጵያን ሴቶች ሕይወት ያሳያል ብዬ እኔም ስላመንኩበት ወደ ጽሑፉ በቀጥታ አልፋለሁ። ጠዋት ማልዳ ወፍ ተንጫጭቶ ሳያበቃ ከመኝታዋ ትነሳና ፊቷን ታጥባ ወደ ምድጃዋ ታመራለች። ብዙዎቹ የእሷ አይነት አርሶ አደር ሴቶች የሚያጠቡት ልጅ አያጡም። እናም ልጇ አግቶ ያደረ ጡቷን ፍለጋ እየተነጫነጨ እንደ ማልቀስም እያደረገው ከምድጃው ሳለች የውጥር ይይዛታል። ማታ አዳፍና ያሳደረችውን እሳት ከማዳፈኛው አመድ ውስጥ ገላልጣ ካወጣች በኋላ ከምድጃዋ ጠፍቶ ከማይጠፋው ኩበት ሰበር አድርጋ ከፉሙ ላይ ትፈረፍርበታለች። ከፉሙ ላይ ያረፈው ስብርባሪ ኩበት መጨስ ይጀምራል። ትንሽ ጭራሮ ቢጤ ሰባብራ በሚጨሰው ኩበት ላይ ታደርጋለች። በስብርባሪው ጭራሮ ላይ ጠና ጠና ያለ እንጨት ከተገኘም ደግሞ ፍልጥ ቢጤ ታኖርና እሳቱ ሲጫጫስ ድስቷን ትጥዳለች። ያደረውን ወጣ ሙቃ ለባሏና ለልጆቿ ቁርስ ቢጤ ለማቃመስ በማሰብ ወጡ እስከሚሞቅ ድረስ ወደዛ የውጥር ይዟት ጡት ካላመጣሽ ብሎ ወደሚያለቃቀሰው ልጇ ፊቷን ታዞራለች። ጡት እያጠባች በአንድ እጇ ወጡ እንዳይጎረና ታማስላለች። ይህን እንዲህ ከውና ብድግ ስትል ያ ጊዜ አይሰጤ ጡት ያልጣለ ልጇ አብሯት ብድግ ይላል። ትታው ከሄደች ሊያለቅስ ነው። ስለዚህ ብድግ አድርጋ ከጎኗ ላይ ይዛው ወደ ጓዳ ትሄዳለች። ከሞሰብ ያለውን እንጀራ ከቤቷ ባላት ትሪም ይሁን ሌማት እርቦም ይሁን ሳህን ላይ አኑራ ከሞቀው ዶኬ እሱም ካለ ነው አሊያም ከማሳ ተቀጥፎ በሰፊው ከተቀቀለው የጎመን ወጥ አውጥታ የባሏን ከውጪ መመለስ ትጠብቃለች። ባለቤቷም ልክ እንደሷ ከእንቅልፏ እንደተነሳች እሱም ተነስቶ ለከብቶቹ ገለባ ካለ በየግርግማቸው አድርጎና ከግርግሙ አጠገብ ካለ ችንካራ ስሯቸው ሲያበቃ ወደ አረም ከመሄዱ በፊት አፉን ለማሟሸት ይመጣል። ለመስክ ስራ የደረሱ ልጆች ካሏቸው ከአባታቸው ጋር አፋቸውን ያሟሻሉ። በእርግጥ አሁን አሁን ከበጋው የከብቶች ቀለብነት ተርፎ ለክረምት የሚበቃ ገለባ ያለው ገበሬ በጣት የሚቆጠር ነው። ያቺ ጠልጣላ አርሶ አደር እናት ያንን ከሷ የማይለየውን ልጇን ወያዝላ አሊያም በጎኗ ይዛ ለሌሎች ልጆቿ ከባለቤቷ የተረፈ ካለ እሱን እንደሚሆን አድርጋ ለቁርስ ትሰጣቸዋለች። ያ ከሌለ ደግሞ ምናልባት ከማታ ተርፎ ያደረ ንፍሮ ካለ እሱን ብረት ምጣድ ላይ ጥዳ ሞቅት አድርግና ትንሽ የጨው በላዩ ላይ ነስነስ አድርጋ በእጅ በእጃቸው ትሰጥና ከብቶች፣ በጎችና ፍየሎች ካሏቸው እነሱን እንዲጠብቁ ታሰማራቸዋለች። በመቀጠል ቤት ትጠርጋለች፣ ደጁንም ታጸዳለች። የደጁ ጽዳት የከብቶቹን እበት ማንሳት፣ የበጎቹና የፍየሎቹን ጉርኖ መጥረግን ያካትታል። ይህ እንግዲህ ከብቶች ካሏቸው ማለት ነው። ዛሬ ዛሬ ከስንት አርሶ አደር አንድ ወይ ሁለቱ አንድና ከአንድ በላይ በሬ ቢኖራቸው ነው? ገበሬ ሆነህ አንድ በሬ እንኳን ስታጣ ምን ማለት እንደሆነ ይታይህ። መራር ሀቅ ነው። ገበሬው በየዕለቱ የሚጋተረው እንቆቁ ተግዳሮት ነው። አንድ በሬ ካላቸው በእኝ እያጣመዱ፣ ምንም በሬ ከሌላቸው በሬዎች ላሏቸው ሰዎች አንድ ቀን ለነሱ አንድ ቀን ለራሳቸው በማረስ ነው። ይችን በክረምት ወራት
የሚያርሟትን ሰብል ማብቀል የሚችሉት። ወደ ቀጭኗ አርሶ አደርናት ስመለስ ማለዳ ተነስታ ያ ልጇም ሳይለያት እንዲሁ ጎንበስ ቀና እንዳለች ይረፋፍዳል። ውሃ ካለበት በዛ መከረኛ ቢጫ ጀሪካን ቀርታ በአንድ እጇ እሱን በሌላኛው እጇ ልጇን ከጎኗ ይዛ ትመለሳለች። ጤዛ ሳይረግፍ አረም ማልደው ለሄዱት ቤተሰቦቿ ከመስክ የሚጠበቅ በግ፣ ፍየልና ከብት ካለ እረኝነት ለሄዱትም ሆነ የሚጠበቅ ምንም ነገር ከሌላት ደግሞ ከቤት ሆነው አይን አይኗን የተራቡ አይኖቻቸውን እያንከራተቱ ለሚጠብቋት ልጆቿ ምሳ ለማዘጋጀት ደፋ ቀና ማለትን ትያያዘዋለች። እኩል ቀን ላይ ከቤት ላሉም ሆነ በረኝነት ለዋሉት ልጆቿ ምሳ ሰጥታ ስታበቃ እያረሙ ላሉት ቤተሰቦቿ ምሳ ባገልግል ወይም በሌማት አድርጋ ያንን ልጇን ወይ ከጀርባዋ አሊያም ከጎኗ ይዛ ወደ ማሳ ትሄዳለች። ምሳውን ከሰጠች በኋላ ቁጭ አትልም ወይም አብራት በላም። የሁሉም ግምት እቤት ሳለች በልታ ነው የመጣችው የሚል ነው። እስካሁን እህል ባፏ ይዙር አይዙር እሷና አንድ እግዚአብሔር ብቻ ናቸው የሚያውቁት። አለመብላቷን በሆነ አጋጣሚ ያወቀ ሌላ ሰው ቢኖር እንኳን እህሉ በእጇ ማናት ትብያላት የሚልን አኙ አኙ ያለ ከአስፓልት የደደረ ከጎማ የገነተረ አስተያየት አይሉት ጥያቄን ማትረፍ ብቻ ነው ትርፉ። አረም የዋሉት ቤተሰቦቿ ምሳቸውን ሲበሉም ሆነ በልተው ካበቁ በኋላ እሷ ቁጢጥ ብላ ታረማለች። አረም ሲታረም ዝርፍጥ ተብሎ ተቀምጦ አይደለም። አንድም በሁለት እግር ቆሞና ከወገባ ጎንብሶ፣ አንድም ቁጢጥ ተብሎ ነው አረም የሚታረመው። አለበለዛ በወልድ ወይም በአንጓ ደረጃ ያለው ቡቃያ ድምጥማጡ ይጠፋል። ስለዚህ ነው እግር የሚያርፍበት ክፍት ቦታ በጥንቃቄ እየተፈለገ በቁጢጥታ ወይም ወገብን አጉብጦ የሚታረመው። ያቺ ቀጭን እናት ለልጇ ጡት እያለ በየመሃሉ ሲያስቸግራት ለሱ ጡቷን በምታጎርስበት ጊዜ ከምትኖራት ፋታ በስተቀር ለተጨማሪ 2-3 ሰዓት ቁጢጥ ብላ ወይም አጎንብሳ ታርማለች። የእናንተም ሆኑ የእኛ ብሔራዊ የእግር ኳስ ቡድን አባላት ተመሳሳይ የሰውነት ጡንቻዎችን በተከታታይ ለሰዓታት በጫና ውስጥ የሚያቆይ ስፖርት ይሰራሉ? አይሰሩም። ተገደው ለአንድ ቀን ከሰሩም 2 ሳምንት በስትራፖ ሰበብ ይተኛሉ። ሩዝቬልት ራድኒም እየተነገረው ባለው ታሪክ በእጅጉ ተመስጧል። ያቺ ጠልጣላ አርሶ አደርናት ግን ሊያውም ችግሯ ሊረዳላት በማይችል እድሜ ላይ ያለ ልጇ የማያቋረጥ ጥያቄና መነጫነጭ ሳትበሳጭ ለሰዓታት ምናልባትም በባዶ አፏ ቁጢጥ ብላ ታረማለች። እንዲህ አይነቱ አካላዊ ተግዳሮት ተጫዋቾቻችን መቋቋም ቢችሉ ያለ ጥርጥር የዓለም ዋንጫን እናነሳለን። ያቺ ቀጭን ኢትዮጵያዊ አርሶ አደርናት ወይም እህት ከማሳ ያሉትን ቤተሰቦቿን ምሳ ብልታ ለሰዓታት አብራ እያረመች ነበር ያቆምከው። ራዲንም ሩዚቪል ታሪኩን ለመስማት ካለ ጉጉት የተነሳ ምራቁን ዋጠ። ጀንበር ዘቅዘቅ ስትል በሉ እንግዲህ ራት ላዘገጃጅ ብላ ቤተሰቦቿን ከማሳው ትታ ያንን ህልውናዊ ኮኤፊሸንቷን በጎኗ ይዛ ወደ ቤቷ ትመለሳለች። እግረ መንገዷንም አታርፍም። ለራት ማዘገጃጃ ጭራሮ ቢጤ እየለቃቀመች ነው የምትሄደው። እራት አዘገጃጅታ ስታበቃ ከአረም ማሳ ያሉት ጠዋት ጤዛ ሳይረግፍ የጀመሩትን አረም ማታ ጤዛ ሲጥል ያቆሙና ወደ ቤት ይመለሳሉ። በምሳ ሰዓት እህል አፋቸው ሲያደርጉ ከሚያገኙ አትፋታ በስተቀር ቀኑን ሙሉ በቁጢጥታ ወይም በጉንባሶ ከአረም ዘር ጋር ሲታገሉ ውለው ነው እንግዲህ ወደ ቤት የሚመለሱት። ጀንበር ስትወጣ ጀምረው ጀንበር ስትገባ ነው ከአረም የሚገላገሉት። እናት አርሶ አደሯ ደግሞ ከማሳ ለዋሉት እግር መታጠቢያ ውሃ አሙቃ ከበር ነው የምትቀበላቸው። 2 ትሁን 3 ፍሬ ቡና በ2-3 ፍኝ ቅሽር ታጅባ የተፈላው ቡና በንፍሮ ወይም በቆሎ ቡና ቁርስነት ይጠጣል። ድሮ ቡና ቢያንስ በቀን 2 ይፈላል። አሁን እጅ እያጠራቸው በርካታ የአርሶ አደር ቤተሰቦች ወይ ጠዋት አሊያም ማታ ብቻ ቡና ያፈላሉ። እሱም ሲዳላ ነው። በ3-4 ቀን አንዴ የሚያፈሉም አሉ። ድህነት ምን የማይሰራን ስራና ያልዋለብን ግፍ አለ? ምን ያልነጠቀን የህይወት ገጽታ ሳለ? ውድ አድማጮቻችን ለዛሬ የተጋጀንበት የስካውኑ ነበር። ሳምንት በሌላ ርዕስ እንጠብቃችኋለን። እስከ ሳምንት ግን መልካም ሳምንት እያልን የምንሰናበታችሁ ሰለሞን ዮሐንስ ከባልደረባዬ መልካም ሰው ሰለሞን ጋር በመሆን ነው።
ጤና ይስጥልን።